አመሰግናለሁ ኃይለ ኢየሱስና ትዕግስት። የኢትዮጵያ ሀገራዊ ምክክር ኮሚሽን እንግዲህ ባለፉት ጊዜያት በእጅግ መሰረታዊ በሆነው ሀገራዊ ጉዳዮች ላይ ሀገራዊ መግባባት ተፈጥሮ ማየትን ራዕይ አድርጎ በኢትዮጵያ መሰረታዊ በሆኑ ደግሞ ጉዳዮች ላይ ለተፈጠሩ ልዩነቶችና አለመግባባቶች የተለያዩ እንቅስቃሴዎችን በተለይ ወሳኝ ምክንያቶችን በጥናትና በህዝባዊ ውይይቶች በመሰብሰብ በተለይ አጀንዳዎች ላይ በሀገራዊ ምክክሮች በማካሄድ ምክረ ሀሳቦችን በማድረግና ለተግባራዊነቱም የመከታተያ ስርዓት በመዘርጋት ለሀገራዊ መግባባት ምቹ ሁኔታን መፍጠር በሚል ተልእኮን ይዞ የተለያዩ ስራዎችን እየከወነ ቆይቷል። እንግዲህ ከዚህ በፊት በተደጋጋሚ እንደተነሳው የኢትዮጵያ ሀገራዊ ምክክር ኮሚሽን የተለያዩ ተግባራትን ሲያካሄድ ቆይቶ በአዲስ አበባ ከተማ አስተዳደር ደግሞ ባለፈው ሳምንት ክልላዊ ምክክር ምዕራፍ አካሂዶ ነበር። እንግዲህ በአዲስ አበባ ከተማ አስተዳደር ደረጃ በአጠቃላይ 11 የህብረተሰብ ክፍሎችን በሁሉም ክፍለ ከተሞች በ11 ክፍለ ከተሞች እንዲሁም ደግሞ በ119 ወረዳዎች 2000 የህብረተሰብ ክፍሎችን ለማሳተፍ እንቅስቃሴ ሲያደርግ ቆይቷል። እንግዲህ በሀገራዊ ምክክር ሂደቱ ወሳኝ ከሆኑ ጉዳዮች አንዱ ምክክር የሚደረግባቸውን አጀንዳዎች ማሰባሰብ፣ መለየትና መቅረጽ ነው። እጅግ መሰረታዊ በሆኑ ቀደም ሲል እንዳልኩት ሀገራዊ ጉዳዮች ላይ ማተኮር እንዳለባቸውና ያለመግባባት መንስኤዎችን ደግሞ በትክክል በሚዳስስ አጀንዳ የሚያተኩሩና ጥልቀት ያላቸው መሆን እንዳለባቸው መርሆች ተቀምጠውለታል። እንግዲህ የአጀንዳ ሀሳቦች ከነማና እንዴት ይሰበስባሉ የሚለውን ስንመለከት በአጠቃላይ በህዝባዊ መድረኮች፣ በጥናት እንዲሁም ደግሞ ከግለሰቦችና ከቡድኖች እንዲሁም ከተቋማት ምክክሩ ባለድርሻ አካላት የትኞቹ ናቸው የሚለውን በጥናት ከሰበሰበ በኋላ ወደ ስብሰባዎቹ ይሄዳል ማለት ነው። እንግዲህ የምክክሩ ባለድርሻ አካላቱ እነማን ናቸው የሚለውን ስንመለከት በአጠቃላይ የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ በተካሄደው ምክክር ምዕራፍ ሂደት ላይ የተለያዩ ባለድርሻ አካላት እንደዚሁ አሳታፊ አድርጎ ነበር። እነዚህ አካላት በዋናነት የተለያዩ የህብረተሰብ ክፍሎች ይገኙበታል። ቀደም ሲል እንዳልኩት እንግዲህ በ11 የተለያዩ የህብረተሰብ ክፍሎች ናቸው። በ119 ወረዳዎች 2000 የሚሆኑ የህብረተሰብ ክፍሎችን አሳትፋለሁ ብሎ ነበር የጀመረው። ከየወረዳዎች እንግዲህ የተለያዩ የህብረተሰብ ክፍሎች እንዲወከሉ የተመረጡ ተወካዮች ናቸው። እነኚህም የፖለቲካ ፓርቲ ተወካዮች፣ በአዲስ አበባና በሀገር አቀፍ ደረጃ የተመዘገቡ የፖለቲካ ፓርቲ ተወካዮች ይገኙበታል። የተለያዩ ተቋማት እንዲሁም ደግሞ ማህበራት ተወካዮች፣ እነዚህም በአዲስ አበባ ከተማ አስተዳደር የተመዘገቡ ናቸው። የሃይማኖት ተቋማት እንደዚሁም የሲቪል ማህበራት፣ አሰሪ ማህበራት፣ የሰራተኞች ማህበራት እንዲሁም የኮንፌዴሬሽኖችን አጠቃሎ የመምህራን ማህበራትንም እንደዚሁ አካቷል። በዋናነት ደግሞ የአካል ጉዳተኞችም እንዲሳተፉ አድርጓል። ከነኚህ መካከል ደግሞ የሙያ ማህበራት፣ የቀድሞ ሰራዊት አባላት ናቸው ወይም ደግሞ ተቀናሽ የሰራዊት ማህበር ይገኙበታል። ጋዜጠኞች፣ የዩኒቨርሲቲ መምህራንና የመንግስትና የግል ከፍተኛ ትምህርት ተቋማት እንዲሁም ደግሞ የንግድ ማህበረሰብ ምክር ቤት አባላትና ሴቶች እንዲሁም ወጣቶች ይገኙበታል። ከዚህ በተጨማሪ ደግሞ የመንግስት ማህበራት አሉበት። እንግዲህ በአዲስ አበባ ከተማ አስተዳደር የመንግስት ተወካዮች እነማን ናቸው የሚለውን ስንመለከት ህግ አውጭ፣ ህግ አስፈጻሚና ህግ ተርጓሚ የሚሉትን ይወክላል። እነዚህ ደግሞ በአዲስ አበባ ከተማ አስተዳደር የአዲስ አበባ ከተማ አስተዳደር ምክር ቤት አለበት፣ የአዲስ አበባ ከተማ አስተዳደር ፍርድ ቤት ዳኞች፣ የአዲስ አበባ ከተማ ሲቪል ማህበራት ሰራተኞችና የአዲስ አበባ ከተማ ፖሊስ ኮሚሽን ይገኙበታል ማለት ነው። ከዚህ ውጭ ደግሞ ሌሎች ተጽዕኖ ፈጣሪ ግለሰቦች ይገኙበታል ማለት ነው። እንግዲህ በተለያዩ ዘርፎች በህዝብ ዘንድ ደግሞ ቅቡልነት ያላቸው አንቱታን ያተረፉና ተጽዕኖ መፍጠር የሚችሉ ግለሰቦች በዚህ ምክክር ላይ እንዲሳተፉ ተደርጓል። ቀደም ሲል እንግዲህ 11 የህብረተሰብ ክፍሎች የትኞቹ ናቸው የሚለውን ደግሞ ስንመለከት ራሳቸውን የሚገልጹበት መተዳደሪያ ያላቸው መሆን አለባቸው። እነሱም አርሶ አደሮች ወይም ደግሞ አርብቶ አደሮች ሊኖሩ ይችላሉ። የንግዱ ማህበረሰብ፣ ሴቶች፣ ወጣቶች፣ እድሮችና የማህበረሰብ መሪዎችም እንደዚሁ የግል ድርጅት ሰራተኞች፣ መምህራን እንደዚሁ በውይይቱ ተሳታፊዎች ነበሩ። በባህልና በሙያቸው ምክንያት ደግሞ የተገለሉ ወይም ደግሞ የተፈናቀሉ የህብረተሰብ ክፍሎች ይገኙበታል ማለት ነው። ከዚህ ውጭ እንግዲህ በአጠቃላይ 121 የህብረተሰብ ክፍል ተወካዮች ከሌሎች 4 የባለድርሻ አካላት ወኪሎች ጋር ቀደም ሲል ያነሳዋቸውን ጨምሮ የፖለቲካ ፓርቲዎች እንዲሁም ደግሞ ከ3ቱ የመንግስት አካላት ወይም ደግሞ ህግ አውጭ፣ ህግ አስፈጻሚና ህግ ተርጓሚዎች፣ ተቋማትና ማህበራት ተወካዮች እንዲሁም ተጽዕኖ ፈጣሪ የግለሰቡ ተወካዮች ሆነው በአንድ ላይ በአጀንዳ ሀሳቦቻቸው ላይ ውይይት ማድረጋቸው እንደዚሁ በአዲስ አበባ ከተማ ደረጃ
ተመልክተን ነበር። ሁሉም የሚገናኙበት የጋራ መድረክ ተዘጋጅቶም የያንዳንዳቸው አጀንዳ ባንድ ላይ ተሰባስበው ሐሳቦቻቸውን ደግሞ በጋራና ባንድ ላይ አድራጅተው ለተወካዮቻቸው አስረክቧል ማለት ነው። እንግዲህ በአዲስ አበባ ከተማ በተካሄደው የምክክር ምራፍ የተሳተፉ በቁጥር ደረጃ ስንመለከት አጠቃላይ ወደ 121 የህብረተሰብ ክፍሎች ይገኙበታል። እንዲሁም ደግሞ 228 የተቋማትና ማህበራት ተወካዮች፣ 128 የመንግስት አካላት ተወካዮች፣ 52 የፖለቲካ ፓርቲ ተወካዮች፣ 100 የሚሆኑ ደግሞ ተጽዕኖ ፈጣሪ ግለሰቦች ይገኙበታል። 16 የሚሆኑ የፖለቲካ ፓርቲዎች ወይም ደግሞ 11 ሞዴሬተሮች ወይም ደግሞ ውይይቱን በማስተባበር የተሳተፉ ነበሩ። እንግዲህ እነኚህ የአጀንዳ ሐሳቦችን ሲያደራጁ በምን በምን ሁኔታዎች ይሆናሉ የሚለውን ስንመለከት አስፈላጊነታቸው፣ አስቸኳይነትና ውይይትን ወይም ደግሞ ወካይነትን ከግምት ውስጥ እንዲያስገቡ ይጠበቃል ማለት ነው። በዚህ ሂደት እንግዲህ የተደራጁ የአጀንዳ ሐሳቦች የአዲስ አበባ ከተማ አስተዳደር አጀንዳ ይሆናሉ ማለት ነው። ይህም ሂደቱ የከተማይቱን የመጨረሻውን የአጀንዳ ማሰባሰብ ሂደት ይሆናል። የተሰባሰቡትን የአጀንዳ ሐሳቦች ደግሞ በፈርጁ የማጠናከርና ቅርጽ የማስያዝ ስራ የኮሚሽኑ ይሆናል ማለት ነው። እንግዲህ ከተሰባሰቡ የአጀንዳ ሐሳቦች መካከል እጅግ መሰረታዊና ሀገራዊ የልዩነት መንስኤዎችን የሚዳሰሱ እንዲሁም ጥልቀትና አግባብነታቸውን በመመዘን አጀንዳ የመቅረጽ ሂደቱ ይከናወናል ማለት ነው። የተሰበሰቡ አጀንዳዎች ደግሞ መዳረሻቸው የት ነው የሚለውን ስንመለከት እንግዲህ በኢትዮጵያ ሀገራዊ የምክክር ኮሚሽን አስተባባሪነት በአዲስ አበባ ከተማ በተግባር የአጀንዳ ልየታ የምክክር መድረክ ምዕራፍ እንግዲህ ከባለድርሻ አካላት ጋር መካሄዱን ሰምተናል። እነዚህ የተሰበሰቡ አጀንዳዎች ደግሞ በምን መልኩ ለሀገራዊ ምክክር ጉባኤ ይቀርባሉ የሚለውን ስንመለከት ከአዲስ አበባ ከተማ አስተዳደር የተሰበሰቡ አጀንዳዎች ወደፊት የሚካሄዱ ከፌዴራል ከክልሎች እንዲሁም ከድሬዳዋ ከተማ አስተዳደር ባለድርሻ አካላት ጋር በጋራ ሆኖ ለኮሚሽኑ ምክር ቤት ልክ እንደ አዲስ አበባ ሁሉ በተለያዩ ክልሎች እንዲሁም በድሬዳዋ ከተማ አስተዳደር እንዲሁም በፌዴራል ደረጃ የተለያዩ የአጀንዳዎችና ተወካዮች የሚመረጡበት የምክክር ምዕራፍ በቀጣይ የሚካሄድ ነው የሚሆነው። እነኚህ አጀንዳዎች በአንድ ላይ ሆነው ለዋናው ሀገራዊ ምክክር ምዕራፍ ጉባኤ ወይም ደግሞ ዋናው ጉባኤ ላይ ይቀርባሉ ማለት ነው። በተመሳሳይ ደግሞ በሌሎች አማራጮች ከዜጎች የሚመጡ አጀንዳዎች ደግሞ ለኮሚሽን ምክር ቤቱ ይቀርባሉ ተብሎ ይጠበቃል። እየቀረቡም እንደሚገኙ ከኮሚሽነሮቹ ከዚህ በፊትም ስንሰማ ነበር። እንግዲህ ለኮሚሽኑ ምክር ቤት የሚቀርቡ አጀንዳዎች ደግሞ የኮሚሽኑ ምክር ቤት በሚያዘጋጀው አሰራር ስርዓት መሰረት በእያንዳንዳቸው ተለይተው ይዘጋጁና የተዘጋጁት ደግሞ አጀንዳዎች ለሀገራዊ ምክክር ጉባኤ አመች በሆነ መልኩ ኮሚሽኑ በማቋቋሚያ አዋጁ በተሰጠው ስልጣን መሰረት ይጸድቃል ማለት ነው። እንግዲህ ኮሚሽኑ የቀረጻቸው የአጀንዳ ስብሰባዎች አጠቃላይ ለህዝቡ በማሳወቅና በሀገራዊ ምክክር ጉባኤ ተሳታፊ የሚሆኑ ባለድርሻ አካላት ደግሞ በመጋበዝ የመጨረሻ የሆነውን የሀገራዊ ምክክር ጉባኤ ያካሄዳል ማለት ነው። በዚህ መንገድ የተቀረጹ አጀንዳዎች ለህዝብና ለባለድርሻ አካላት ይፋ ተደርገውና ቅደም ተከተል ተሰጥቷቸው በሀገር አቀፍ ደረጃ በሚዘጋጁ መድረኮች ምክክር እንደሚደረግባቸውና መግባባት ላይ እንደሚደረስባቸው ይጠበቃል። ይህን ደግሞ በህግ የተቋቋመው ኮሚሽኑ የተለያዩ ስርዓቶችን መሰረት በማድረግ ክትትላቸውን ደግሞ እስከ መጨረሻው ድረስ ተከታትሎ ሀገራዊ መግባባት እንዲደረስባቸው ያደርጋል ማለት ነው። ኃይለ ኢየሱስና ትዕግስት ለዛሬ ያስኳቸው እንግዲህ እነኚህን ይመስላሉ።